واتساب يوسيكو اسو تزاني دمو قلل على يدرو طبس اسال مثلا درو طبسو لمسرات ميياغلغلو غباتوچ قاريا تيماتيم كك شنكورت جنجبل نچ شنكورت وانو غبات دورو كناچين سيزن نارقوالن ان تيبل سبون اوف ليمون بيبر ونا وانكي روزماري عندي شاي مانكي كامون مثلا عند مانكي بربري እና ዋህዶአለን በደም ካለሩ እንደዚህ ትንሽ ቀየር ይላል እንደዚህ ካልተ ቀየረ በደም ማዋዳችሁ እንዳትወስ አዶሮአችንን መጥበሻችን ውስጥ የጋለ መጥበሻችን ውስጥ እናምራለን አችንን በደም ከተጠበሰው በኋላ እናወጣዋለን ከዛ ለዛው ፓል ላይ ሽንኩርታችንን የደቀቀ ሽንኩርታችንን እንጨምራለን የደቀቀ ሽንኩርታችንን እንጨምረን በደም ባብረን እናዋህዶአለን ወይም ደሞ ሳቴ ወይም እናቁላለዋለን ሽንኩርታችንን እንደዚህ ሳቴ ከሆነልን በኋላ ነጭ ሽንኩርታችንን እንጨምራለን ጅንጅብል እናረጋለን ከዛን አብረን ሳቴ እናረጋለን ለተወሰነ ደቂቃ ጅንጅብላችንና ጋርሊካችን ነጭ ሽንኩርታችን እንደዚህ ሲዋሃድልን ቲማቲማችን እንጨምራለን ለክ ቲማቲማችን እንደዚህ ሲደርስልን አንድ ማንኪያ በርበሬ እናረጋበታለን ትንሽ ይሄ እንደዚህ ቀላ ሲልልን የፈላ ውሃ እናረጋና እንከድነዋለን ለክ እንደዚህ በርበሬያችን ሽንኩርታችን በደንብ ሲዋሃድልን መልሰን ቅድም የጠበስነውን ዶሮአችንን እንጨምራለን ሮችንን ከጨመርን በኋላ እንደገና ሌመን ፔፐር ትንሽ የሌመን ፔፐር እናረጋለን ከዛ በኋላ የተፈጨ ሮዝሜሪ እንዲሁም ትንሽ የጨው እናረጋለን ቅመማችንን ካረገን በኋላ ትንሽ የውሃ እናረጋበትና እንከድነውና እናስቀምጣለን በስተመጨረሻም ጥብሳችን ልክ እንደዚህ ሲደርስልን የፈረንጅ ቃሪያ እናረጋበታለን ላ አንድ ማንኪያ ቅቤ እናረጋበትና ያችንን ከጨመረን በኋላ ለአንድ ደቂቃ ከድነን ኩክ እናረጋዋለን የዶሮ ጥብሳችን እንደዚህ በአማረ መልኩ ደርሶልናል ከምንፈልገው ቶፒንግ ጋር አውጥተን ሰርቭ እናረጋዋለን የዶሮ ጥብሳችን ከምትፈልጉት ቶፒንግ ጋር መመገብ ትችላላችሁ እኔ የተጠቀምኩት ራይስ እና ቤሊ ፔፐር ሰላድ ነው እንደምትወዱ ተስፋ አደርጋለሁ መልካም ጊዜ